አቶ ቢኒያም ከአሜሪካ ከመጣ ጀምሮ የሚበላው የሚጠጣው የሚኖረው ከዳውቱ ጋር ነው። በሚግሮኒያ ማከርስ ቅድሚያ የሚሰጠው ለአረጋያኖች ነው። አረጋያኖች ከበሉ ከጠጡ በኋላ በቆፍቃደኛው አቶ ቢኒያምም ይበላል ማለት ነው። የሚሰራው አንድ ድስት ነው ለሁሉም። ሌላው ይሄ ቆርቆሮ ቤት የምትጎበኙት ደግሞ ቀደም ሲል ያገር ባለውለት አይነበሩ አባቶቻችን ዛሬ ጎዳና ላይ ወድቀው ተገኝተው በሚግሮኒያ ማከል እየተረዱ ይገኛሉ። ሌሎች ወተጻይ ማሞክ ሲችሉ እነዚህ ቆርቆሮ ቤት ያሉት ግን በዳይፐር እየተጠቀሙ አልጋ ላይ እየተኙ ማጎኖቻችን ናቸው ማለት ነው። የእናንተን ፍቅር ስለሚፈልጉ ሰዓታችሁ እንደተሻማውባችሁ አቃለሁ ግን ይዋቸው። So all you can see around here is like whenever we get from the station.